ሰላም ሰላም እንዴት ናችሁ? በሌላ ቪዲዮ ተመልሰን መተናል። በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። ለነባሮች ቤተሰቦች እንኳን በሰላም ተገናኘን። ለቻናል አዲስ የሆናችሁ ሰዎች ደግሞ እንኳን ወደኔ ቻናል በሰላም መጣችሁ። ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ላይክ አርጉ፣ ኮሜንት አርጉ። ቪዲዮን ከወደዳችኋቸው ደግሞ ሼር ማድረግ እንዳትረሱ። ዛሬ በጣም ቀላል የሆነ ሰላጣ አሰራር ነው ይዘን የመጣ ነው። የአቮካዶ የእንቁላልና የኪኖዋ ሰላጣ ነው። ቆንጆ በጣም ነው የሚጣፍጠው። ቀላልም በዛ ላይ እንቁላላችንን ቀቅለን ነጭ ሽንኩርት አንድ ራስ ነጭ ሽንኩርት አድርግበታለሁ። ነጭ ሽንኩርት የማይመቻችሁ ይሄንን መዝለል ትችላላችሁ። ከዛ ግማሽ ሎሚ አነስ ያለ ግማሽ ሎሚ እናደርግበታለን። ስሞክድ የሆነ ማስተርድ ነው ያለኝ እዚህ ጋር። ማንኛውም ማስተርድ መሆን ይችላል። ማስተርድም ከሌላችሁ ደግሞ ችግር የለውም ባይገባበትም ምንም ማለት አይደለም። ከዛ ዘይት፣ ኦሊቭ ኦይል፣ ትንሽ ጨው እና ብላክ ፔፐር አደረኩበት። እዚህ ጋር አንድ የሻይ ማንኪያ የሚሆን የቀለጠ ማር ነው ያለኝ። ይሄም ኦፕሽናል ነው፣ ማለማድረግም ትችላላችሁ። እዚህ ጋር ተቀቅሎ ትንሽ ቀዝቀዝ ያለ ኪኖዋ ነው ያለኝ። ቀደም ብዬ የቀቀልኩት ኪኖዋ ነው። ቀይ ቃሪያ እናደርግበታለን፣ ፔፐር፣ ከዛ ኪውከምበር እናደርጋለን፣ አቮካዶ። ይሄ መቀነስም መጨመርም ትችላላችሁ። ሽንኩርት፣ ናትስ፣ ተቀቀለ ድንች፣ ብዙ ክሩቶንስ አድርጋችሁ ሰፋ አድርጋችሁ መስራት የምትችሉት ሰላጣ ነው። እኔ ግን ቀለል አድርጌ እንዳያችሁት እንደዚህ አድርጌ ጨርሻለሁ ማለት ነው። እንቁላል ከትፈን አደረግን። በምትፈልጉት ሳይዝ ቆራርጣችሁ መጨመር ትችላላችሁ። ከዛ ያዘጋጀነውን የሰላጣ ድሬሲንግ ላይ እናፈስበታለን። እንደዚህ ከ4-5 ደቂቃ በታች የወሰደ የሰላጣ አሰራር ነው። ያው ከኪኖዋ ከተቀቀለበትና እንቁላሉ ከተቀቀለበት ሰዓት ውጪ ማለት ነው። ለማዘጋጀት ከ5 ደቂቃ በታች የወሰደ አሰራር ነው እንዳያችሁት። በዛ ላይ ደግሞ በጣም የሚጣፍጥ ሆድ የሚሞላ ምሳ እራት መሆን የሚችል ራሱን የቻለ ምግብ ነው። ሲበላ የአቮካዶ እና የቃሪያው ክራንቺነስ በጣም ነው የሚጣፍጠው። እንቁላሉ ብቻ ቆንጆ ቴክስቸር ያለው ቆንጆ ጣዕም ያለው ምርጥ የሆነ ቀላል ሰላጣ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ሼር ማድረጋችሁ እንዳትረሱ። ሼር ብታደርጉ በጣም ደስ ይለኛል። ለምታበረታቱኝ ሰዎች እግዚአብሔር ያክብርልኝ። ላይክ ኮሜንት እያደረጋችሁ አስተያየታችሁን ስጡ። ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ሌላ እንደዚህ አዳዲስ ቪዲዮዎች በምጭንበት ሰዓት ቶሎ እንዲደርሷችሁ። ይህንን ሰላጣ በዛ አድርጋችሁ መስራት የምትፈልጉ ከሆነ አቮካዶን አትጨምሩበት። አቮካዶን ልትበሉ ስትሉ የምትበሉበት ሳህን ላይ መጨመር ይሻላል። አቮካዶ ኖሮበት ወደ ፍሪጅ ሲገባ ጠቆር ማለት ባህሪ ስለሚያመጣ በአቮካዶ ሚክስ ባታረጉት ይመረጣል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።